Hi guys, Leonen ka Leo VFX. Ngri zare የአይክሎን 3D software መሰረታዊ ትምህርታችንን እንቀጥላለን. እየተማርን ያለነው ስለ stage template ነው. ዛሬ በstage template ስር የምንመለከተው ካሜራን ነው. ሶፍትዌራችንን ከከፈትን በኋላ ኮንቴንትን እንጫንና በአራተኛ ደረጃ ላይ የተከፈተ ኮምፒውተር የሚመስለው እሱ stage ነው. ከተጫነው እሱን አረንጓዴ ከሆነ stage እና stage template እናገኛለን. stage template ስር ካሜራን እናገኛለን. ካሜራን ስንጫነው ዛሬ ካሜራችንን ለማየት እንድንችል ሁለት አክተሮች ሲኔ ላይ መድረኬ ላይ አስገብቻለሁ እንደምናየው የተለያየ ካሜራ አለ አብሮት ከሶፍትዌሩ ጋር የሚመጡ የተለያየ ካሜራዎች አሉ እነዚህ ዝርዝር አላቸው ሰርክል ዶሊ አለ እንደገና ደግሞ ዶሊ ክሬን አለ እንደ ክሬን መጠቀም ከፈለጋችሁ በከተው አሁን ይሄ ከክሬን ላይ የተነሳ ካሜራ ይመስላል እንደምታዩት ማለት ነው ስለዚህ ካሜራው ይህንን ፕሌይ ባረገው ከክሬን ላይ እነሱን ከክሬን ላይ ያነሳቸው ይመስላል ማለት ነው። እንደምታዩት አሁን ባክግራውንዴ ስላለ ነው ባክግራውንዴን ሌላ በቀይረው ለምሳሌ ከ3D ሲን ማከል አሁን ይህንን ባስገባ እንደምታዩት ክሬን ሻት ሆኗል ማለት ነው ከላይ ነው ያለው እንደምታዩት ፕሌይ ሲደረግ ያው ይሄ ታይሚንጉ ልክ አይደለም እንደምታዩት ክሬን ሻት ነው ወደ ላይ እንደምታዩት ያው ክሬን እንደሆነ ተመለከቱታላችሁ ግን ይሁንና ክሬን ሻት መሆኑ እንደዚህ ያያያችሁት ወደ ላይ የሆነው እዩት እንጂ ታይሚንጉ መስተካከል አለበት ስቲል ገብተን ወደ ውስጥ በስነ ስርዓት ጥሩ እይታ እንዲሆነ አሁን እዚህ ጋር ጃምፕ የሚያደርገውን እሱን እናስተካክለዋለን በጣም ፍጥነቱ ሁሉ መስተካከል አለበት ግን ያው እንደምናየው ግን ስቴጅ ላይ ገብተን ኮንቴንት ላይ ስቴጅ ላይ ገብተን ካሜራ ውስጥ ስንሄድ ስቶፕ ካሜራ ውስጥ ስንሄድ ካሜራ ውስጥ የተለያዩ አይነት ካሜራዎች እናያለን አሁን ይሄን ካሜራ ባረገው ደግሞ እንደምናየው እዚህ ጋር ያደረገው ካንድ ቦታ ወደ አንድ ቦታ ይቀይራል ማለት ነው ካሜራ ስለዚህ አንዳንዴ እነዚህ ራሳቸው የተሰሩት ከሶፍትዌር ጋር የሚመጡት ካሜራ ምንም ካሜራችንን አኒሜት ሳናረግ ለኛ በቂ ሊሆኑ ይችላሉ ያንን ካሜራ ብቻ መጠቀም ያስፈልገን ይሆናል ሌላ ካሜራ አያስፈልገን ይሆናል እዚህ ጋር ሆነን በመንፈልገው ቦታ ላይ ካሜራው እንዲያዝን እዚህ አካባቢ ላይ ከፍ እንዲል ከፈለኩኝ እዚህ አካባቢ ላይ ከፍ አደርገውና ራሱ ካሜራዬን አስተካክላለሁ ወይም ይሄኛውን ሲኑን ዝቅ ከሆነም ዝቅ አድርገዋለሁ እንደምታዩት ባክግራውንዴን ራሱ አላጠፋውም ወደ ላይ ከፍ ከፍ አድርጌ እዚህ ጋር አሁን በዚህ ጋር ሄዶ ሲሄድ የመጨረሻው ሲጨርስ ካሜራውን አደርጋ ስዊች አደርግና እንደምታዩት ሌላ አንግል ደግሞ እንደዚህ ያሳየናል ከዛ ወደዚህ ይመጣና ቅድም ያቆምኩበት ጋር ክሎዝ አፕ ሰርቶ ቅድምን ያረኩት ላይ ሆነ ማለት ነው እንግዲህ በዚህ መልኩ ነው የካሜራዎችን መጠቀም እንችለው ሎንግ ሻት አለ እንደገና ደግሞ ትልቅ ላርጅ ለሆነ ሲንም መጠቀም ትችላላችሁ ለምሳሌ ኤክስትሪምሊ ላርጅ ለሆነ ሲን እንደዚህ አይነት ካሜራ መጠቀም እንችላለን ራቅ ያለ ካሜራ ማለት ነው በዚህ መሰረት ያለውን የምታዩትን ያለውን ካሜራው ራሱ ያስገባውት ካሜራ እንዴት ዙም እንደሚያረጋጋችሁት አብሮ ታዩታላችሁ ማለት ነው አሁን ካሜራው ላይ ስዊች ማድረግ እንችላለን ላይ ሄደን ዶሊ ካሜራ ከሆነ ዶሊ ክሬን ኦሬዲ አሁን ቀድም ስላስገባሁት አሁን ስዊች እያደረግን እዚህ ጋር ከላይ ካሜራውን ከዚህ ቀጥሎ በኋላ ምንድነው የምፈልገው ከዚህ በኋላ የትኛው ካሜራ ከዚህ በኋላ ደግሞ የምፈልገው ፕሪቪው ካሜራ ነው ብለው ፕሪቪው ላይ ይወስደኛል ከዚህ በኋላ ደግሞ ሄጄ የትኛው ላይ ነው ስዊች ካሜራ ላይ ነው ባረገው ስለዚህ እያንዳንዱ በሚሄድበት ቦታ ላይ እንዲህ ያደረግን እየቀያየርን የምንፈልገውን ያህል የአኒሜሽኑን የካሜራችንን አኒሜሽን ሙቭመንትን አውቶማቲካሊ መጠቀም እንችላለን ይሄ አሁን ፐርፌክት ነው ይያልኳችሁ አይደለም ይሄ ምንድነው አንድ ሲን አስገብተን አሁን እዚህ ጋር ደጋግመን ስላስገባ ነው እንጂ ይሄን እንደገና አጥፍቼ ሌላ ሲን ላይ ሄደን
3D scene እንደገና ላውጣ። ካሜራ ላይ ሰርክል ዶል ያሁን ባረግ እንደምታዩት ጥሩ ስሙዝ ይሆናል። እንደምታዩት ባክተሪ ዙሪያ ሰርክል ዶል ነው ይሰራልኝ። ስለዚህ አኒሜሽኑን ይሄንን አሁን በዚህ መልኩ ሌላ ማስተካከል ላይስፈልገን ይችላል። በዚህ መልኩ መስጠት እንችላለን ማለት ነው። አሁን እሱ ያለቸው አትክልት ቦታ ውስጥ በጣም ሩቅ ነው። ሲኖ ያለው አሁን እሱ ያለቸው እዚህ ወደዚህ ማከል ነው። ወደዚህ ቢገባ ያለቸው እዚህ ነው። ሎንግ ሻት ስላደረኩት ርቆ ነው የሚያደርገው። ስለዚህ እዚህ ጋር በዛፎቹ ማከል ላነሳት ከፈለኩኝ ካሜራውን ኢን ካሜራን ትንሽ ዞር አድርገውና እንደምታያችሁት ሎንግ ሻት ነው ከላይ ከፍ ብሎ ከዛፎቹ በላይ እንደተነሳ ያደርጋል። ከዛ እዚህ ጋር ድርሽው ከፈለኩ እዚህ ጋር ድርሽው ክሎዝ አፕ መስራት ይችላልው። ወደሷ ክሎዝ አፕ እንዲያደርግ ማለት ነው። ቀጥታ ይሄን እንዲያስኩት ካሜራዬን ይሄኛውን ይዤ ዶል ያርጌ ወደፊት በደንብ ባመጣው እሷ ፊቷ ላይ እስከሚደርስ ባረጋው ጋር ይሆን እንደምናየው ወደ ኋላ ዶሊ አውት ያደርጋል። ከዛ እንደገና ዶሊ ኢን ያደርጋል የሳብኩትን ማለት ነው። አያችሁ? ስለዚህ በዚህ መልኩ ካሜራችንን ማስተካከል እንችላለን። ይሄ ሲምፕል የተሰሩ ያለቁ ካሜራዎች ናቸው። እዚህ ጋር አሱ በትንሹ ያሳያችኋል ካሜራው ከየት አንግል እንደሚቀዳ። ስለዚህ ብድግ አድርጋችሁ የምትፈልጉትን ካሜራ በመክተት አክተሮቻችሁን ከፊት ነው ከጀርባ ነው ከጎን ነው የምታነሱት ካሜራ ምን አይነት ነው? ሚዲየም ሲን ያላችሁ፣ ላርጅ ሲን ነው፣ ኤክስትሪም ላርጅ ሲን ያላችሁ፣ እነዚህን ወስደን ሌላ ካሜራ ሳንሰራ ከመሬት ተነስቶ እንዴት ካሜራ መስራት አሳያችኋለሁ በአድቫንሱ ላይ። አሁን ግን ለአንድ ጊዜ ፊልም ለመስራት እነዚህ የተሰሩ ያለቁ የተሰሩ ካሜራዎች አሉ። ካሜራዎቹን ብድግ በማድረግ ብቻ አኒሜሽናችንን መጨረስ እንችላለን በዚህ መልኩ ማለት ነው። እንግዲህ በኮንቴንት ውስጥ ገብተን በስቴጅ ስር የምናገኘው ካሜራ እነዚህ የተለያዩ የካሜራ አንግሎች ናቸው። ኦሬዲ ፕሪ አኒሜትድ የሆኑ ናቸው። ቀድመው አኒሜትድ ኦሬዲ ተደርገውልናል። አኒሜት ማድረግ አያስፈልገንም። አክተሮች አክተራችንን ካስገባን በኋላ ይሄንን አንዱን ካሜራ አንስተን ብናረጋው ካሜራው ራሱ ወደ አክተራችን ይላል። ቀድም እንዳሳያችሁ አክተራቹ እንትን ውስጥ ካሜራ ውስጥ ካልገባ ካሜራውን በማስተካከል የካሜራውን አንግል በማስተካከል እንዴት አድርጉታላችሁ? አሁን እንደዚህ ካሜራ ቢታዩ እነዚህ ካሜራዎች ሬንደር ስታረጉት ግን አይወጡም። አሁን ካሜራው የት እንዳለ ይነግራችኋል። ካሜራው እዚህ ጋር ያለው ካሜራ ማለት ነው የምታዩት ጎን ላይ። ግን የምታረጉት ካሜራው በኋላ ኮፒ ስታረጉ ይሄ በቢጫ ያለችው ካሜራ አትወጣም። ግን የካሜራቹ አንግል የቱ ጋር እንደሆነ ነው የሚያሳየው የዚህኛው ካሜራ ማለት ነው። ስዊች ባረገው አሁን ታዩታላችሁ። ሁለት ካሜራ ሌላ አለ። በሌላኛው ካሜራ ነው የማያቸው እነዚህ ካሜራዎች። ስለዚህ ያንዳንዱ ካሜራ የት እንዳለ አሁን እሷን ይያየ ያለውን ካሜራ ይሄኛው የፍለፊቱም አይደለም ይሄ ላይ ያለው ካሜራ ነው ይያያት ያለው። እዚህ ጋር ደግሞ ሄደን ኤክስትሪም ሎንግ የሆነው ብናየው ኤክስትሪም ሎንጉ ነው አሁን ፍለፊት ይያያት የነበረው ካሜራ ያለው ማለት ነው። በዚህ መልኩ በየቦታው ላይ ይሄድን መሃል መሃል ላይ ካሜራዎቻችንን በላይኛው ላይ ስዊች ስናደርግ እዚህ ጋር አኒሜሽኑን እሱ ሶፍትዌሩ ሪኮርድ ያደርገዋል ማለት ነው። እንግዲህ በስቴጅ ቴምፕሌት ውስጥ ካሜራ ምን ማለት እንደሆነና እንዴት በቀላሉ ካሜራውን መጠቀም እንደምንችል አይታችኋል። በዚህ መሰረት እናንተ ፕራክቲስ አድርጉት። እንግዲህ በሚቀጥለው ትምህርታችን ላይ ላይት የሚለውን እንመለከታለን። እንግዲህ በላይት ትምህርታችን እስከምንገናኝ ደህና ቆዩ ጋይስ። ባይ ጋይስ ባይ።